ተመልሰናል ለተወዳጆቹ ተመልካቾቻችን ለይሉ ጁማአ ነው ፕሮግራሙ ኸሚስ ምሽት ምሽቱ የዙልሒጃ የተወደዱ 10 ቀናት ውስጥ ምንገኝባቸው እነዚህን የተከበሩ ቀናት ምክንያት በማድረግ ያላህ Subhanahu Wa Ta'ala አንድነት ለማላቅ ወደ ተቀደሰችው የመካ ምድር ካቀኑ ባለም አቀፍ ደረጃ ካሉ ሙስሊሞች ጋር ወንድማማችነታችንን የምናጎላበት ነው ይሄንን ታሳቢ በማድረግ ቀደም ሲል ኡስታዝ በድር ሁሴን ጋር የጉዞ ወደ አላህን ለዛሬ አጥፈን አጠቃላይ የሐጅን ምስጢራት ለማየት እየሞከረን ነበር እንግዲህ ቢዳያተ ምን ከኢህራም ጀምሮ ኮተት ማራገፍ ነው ያለን ነበር ኢህራም ውስጥ ገባ ሌላውን ነገር በሙሉ አራግፈሃል ያለ ነበር ይሄ ሰውኛ መደቦችን ጨምሮ ማለት ነው ከዛ ጧፍ በጣም የሚገርም ከዚህ ከዩኒቨርሱ ስርዓት ጋር ያለውን ትስስር በግራ ያወራ ነበር ይሄ በግራ በኩል ዘንበል ያለች ልባችንም ወደ ግራ ዘንበል ያለችናትና ወደ ካዕባ የመቅረቧንም ስሜት ያነሳሳን ነበር ሰዒ ጋር ደርሰናል ዘምዘም ጠጥተናል መቃም ኢብራሂም ረካተን ሰግደናል ኢንሻአላህ የአረፋ ደረስን طبعا ሚና ሄደናል ያው ሚና ሪሴፕሽን ነው እንግዲህ አመልጠናል የሚና ነገር በጣም ይገርመኛል ሙዝደሊፋም እንደዛው ሙዝደሊፋ ንጋቱ ሁሉ ይገርመኛል ኡስታዝ በድርም ቀደም ሲያነሳው ነበር ሁሉም ሰው ተኝቶ ቀና ብለ ድንገት ብታይ ያለውን እንደው ህክማውን እየነገረን ነበር የውም አረፋ ላይ እንግዲህ አላህ Subhanahu Wa Ta'ala ልቅና የሱን ወሐዳንያ ምናውጅበት ነው ዱዓም እናረጋግጥ እሱም እንደዛው መላእክቱ ላይ ያኒ ያደለ እንደሱ ነገር ሰምተናል ሐጃችንን ይዘን አላህን ምን ጠይቀበትም ቀን ነው የውም አረፋ ላይ ነን ከየውም አረፋ ቀጥሎ ያሉ የ ተወደዱ የሐጅ ቀናት ላይ ስለሚከወኑ ስርዓቶችና ጥበባት እናውራ ትንሽ ወደ ሚና መመለስ ይቻላል ችግር የለም ቢስሚላህ ፈደል ኡስታዝና እንኳን ደህና መጣ ከብዙ ጊዜ ቆይታ በኋላ ተገናኘን ዛሬ ሐጁ አገናኘን አልহামዱሊላህ مرحبا ፈደል ቢስሚላህ አልহামዱሊላህ ሰላቱ ሰላም አለ رسول الله صلى الله عليه وسلم አረፋ الحج عرفه وانه يا حج انت عرفه اسقالو اسقالو وانه عرفه አው ከቀደም ኡስታዝ አንስቶታል ያልከው ነገር ብዙ ምታራግፈው ነገር አረፋ ላይ ነው ሙሉ ነገሮችን ምታራግፈው ከመጀመሪያ ጀምሮ ስንድ ተሰናዳው ለዚህ ነበር ለአረፋ ነው የመጨረሻው የዋንጫው ቀን እንደምትለው ዋናው ቀን እሱ ነው ሚና ገብተህ አንድ ሁለት ቀን ታርፋለህ እኮ ስምንተኛው ትገባለህ ለምንድነው እስትጅማዕ አልቁዋን ኃይል ለመሰብሰብ ኃይልን ሰብስበ ተረጋግተ መሬት ይዘ በቃ ለዋናው ቀን ልትዘጋጅ ነው እና አዋራፋ ጋስቶን በተለይ ሰው ተላልቆች ጋር ምናምን ስታሳልፈው ብዙ አስራሮች ታያለ አንድ ሼክ ይሉ ነበር አራፋ ለስቴድ እስኪ ቀና በልቀላ እንዳትል እስኪ እዚ ቅርቅ ጭንቅላት ላይ ቆአላህ ነው ያለው ይሏል በጣም ይንዝል አላህ ተባረከላ ያንን ፊል እንድታረገው የሚያደርጉ ስሜቶች ናቸው መፈጠር ያለባቸው አላፋ አረፋ እና በሁለት ስጋት መሃል ነው በስጋትና በደስታ መሃል ነው ተሰልፎ በስጋት ማለት በቃ የሁሉ ነገር አድር ተደርጎ የሆነ እንዴት ነው መጠቀም ያለብኝ የሁሉ ነገር እንዴት ነው መውሰድ ያለብኝ የጉጉት በርግጥ መሸከክ ትልቅ ወንጀል ነው አረፋ ማለት አይመረኝም ብሎ አረፋ ውሎ ከዚህ ትልቅ ወንጀል ይሄ ነው ከዚህ በላይ ወንጀል የለም አረፋ ውለ በነፃ ነው መመለሰው ብሎ ሰው ከተጠረጠረ ይሄ ትልቅ ወንጀል ነው ስለዚህ በማክሲመም እንዴት ነው የምትጠቀመው ከዚህ ከአረፋ የሚገኘው ነገር በሙሉ እንዴት ነው ማገኘው የሚል ስጋትና የነፋሐቱ ደስታው ኦኬ ስለዚህ በተስፋና በመከጀል ማከል መሆን ኦኬ አው ተስፋና መከጀል ሁሉ መከጀሎች ናቸው ተስፋ ናቸው የተስፋዎች ከቢርና አክበር የሆነ ነገር ነው የምትጠብቀው እንዳልኩ ይማራ ላይማርም ጥያቄውስ ምገባ አይደለም ኦኬ ተመር ያለው ብለህ ማሰብ አለበት ተመር ያለው ግዴታ ነው ይሄን ታስባለህ ከዛ ግን ደግሞ ዘ ማክሲመም ሐጃን አላህ ቀርቦ መላእክቶች ላይ ይፎከረ የብዙ ጊዜ አጀንዳዎችን ወደፊትም ጉዳዮችን በሙሉ መታቀበበት ነው እንደውም አንተ መጠራጠር ያለብህ እንዳታሳንስ ነው በቃ ዘ ማክሲመም መጠቀም አለብኝ የምትፈልገውን ነገር በሙሉ ማቅረብ መቻል አለብህ ለዚህ ነው ሰፊ ሰዓት የተሰጠ የዱዓ ኢቭን ጁማ ዙሁርና አስር በስር ተደርጎ ነው የሚሰገደው በስር ተደርጎ የሚሰገደው ለምንድን ነው በጣም ለዱዓ ጊዜ እንድታገኝ ነው
እና አዛም ደግሞ ብዙ የምታስተውሰው ነገር አለ ረሱል ሰለላሁ ዐለይሂ ወሰለም ሙሉ ወሲያቸውን ያስተላልፉበት ለዚህ উম্মት በጣም የተናዘዙበት ስንብት ያደረጉበት ብዙ ቂያሞች ማለት ዓለም ላይ እንደዛን ቀን ቫሉስ ቂያም የፈሰሰበት ቀን ይል ከባድ ቀን ነው ሪሳላው በሙሉ የተጠናቀቀበት ረሱል ሰለላሁ ዐለይሂ ወሰለም እስከመቼውም ድረስ ምርጥ ምርጥ እሴቶች ለሰው ልጆች ያመጡበት ቀን ነው ያንን ደግሞ ማምጣት ብቻም አይደለም በቀኑ ሙሉ ተጎሳቁለው ረስሙን ዛሬ ስሙኝ ጆሮአችሁ ነው ስሙኝ ልባችሁ ነው ስሙኝ ይላሉ እነኛን ቫሎች እናስብበትና እነዛን ቫሎች ለመላበስና ሙሉ ህይወታችንን በነዛ እሴቶች ሲታክብሩ በሰላት አደረ ተንካራ ሆኑ ተቆር ከነጭ አይበልጥም ነጭ ከመበተቋ እንጂ እነኚህ ነገሮች ያንዳንዳቸው ሴንተንሶቻቸው መጻፍ የሚፈጥሩበት ከባድ ቀን ነው እና ብዙ አፈራት ምራገፍበት መግሪብ ስትደርስ ማለባት በአይን ልቂን መታየው ካንተር ክፍ ብሎ ከኡመቱ ላይ ምር ክፍ ብሎ ከአረፋ ስትመጣ ቀለል ብሎት ማይመጣ የለም በቃ ኮ الذي انقض ظهرك ورفع وجباتك ليبتس يدرسه يتراكم يبسو كسي وينجل درتو بطام تچنانكو تچنا وجباتين اسكي بتسو درس يدرسه بزو شكم يالبت يامن نرقفبت كنو عرفا كن ان اللهم بطام يفكربت كنو كقموچلو تلك كنو اعظم كنو ከባድ ቀን ነው ሪሳላ የሞላበት ቀን ነው አረፋ እነኚህ ነገሮችን በሙሉ ብዙ ነገሮች ያዘ ከባድ አስራር ያለው ቀን ነው ከአረፋው ቀጥሎ እንግዲህ መግሪብ ሰግደን እንመለሳለን እንግዲህ አላህ ከፈቀደ مرحبا ሙዝደሊፋ ምን አለ ሙዝደሊፋስ ሙዝደሊፋም ሱብሃንአላህ ብዙ ነፋሐት አለው ከአረፋ ምናልባት የማይተነነስ ምናልባት ማናኔ ፐርሰናሊ እንዳልኩ ስትወጣ ቀልሁ ነው የምትወጣው ሁሉም ሰው አፈራቱን ገፍላውን ወንጀሉን አራክፎ ቀልል ብሎ ይወጣል ወደ ሙዝደሊፋ ይደል ሙዝደሊፋ ብዙ የምታስተውሰው ነገር አለ እዛ ቦታ ነው የምታድረው ሁሉም ቀድም ተነሱ ጠበቃቶች ገና ኢህራም ስትለብስ ልብሱ ራሱ እንትን እኮ ነው خفيف نو سيمبل نو لكرات ما يمتش لبسه سبحان الله انا كما جمراو ذا ميقات لا يعني كوتت طلع هي لبسه استمتا يونيفورم بيبال كو يتلا يونيفورم الله اللي بل يلبسوا يمشلو كونجو كونجوچ حالو يا رل اللي متفلقو كيونيفورمم بكا ودك مالته يتفلقو ذا لي دمو عفر نو تراس متادرغو بكا لكن متاقبت كنو በተለይ በዚህ ጊዜ በእኛ ጊዜ አዳድ ጥቆያን ለማዳ ያለበት ጊዜ ነው ማለት ሰው መሞታችንን የረሳንበት እያየን ጧት የነበረ ሰው ዙር ላይ ሞቷል ተብሎ ለህዳ ድርገን ሄደን ኖርማሊ የዱንያ ሩጫችን ላይ እንደማን ሞት ማናስበት ሁኔታ ላይ ነው ያለነው እና ያንን ሙሉ መታጠፋበትና ቀብር ማስተዋወሰ አፈር ሰብስበህ ትራስ አድርገህ መታደርበት ቀን ነው ትልቁ የሙዝደሊፋ ነፋሐት በጣም ስቴን የሚነካው ጧት ላይ ፈጅር አድርገህ ስትመጣ ረሱል ሰለላሁ ዐለይሂ ወሰለም ፈገጋሉ እና በጣም ተደሰቱ አረፋ ላይ ያላለቀ አጀንዳ ነበራቸው ረሱል ሰለላሁ ዐለይሂ ወሰለም የውመታቸው ጉዳይ መቼም ሽፊቅ ናቸው ሩህሩህ ናቸው እና አረፋ ላይ ሁሉ ተራግፎ የቀረ ነገር ነበር እና ሸይጣንን አየው ተርሰለም አፈር ላይ ላይ ይደፋ ሲል አየው ታ ቅር ብሎ እንዳትመጣ ለምሳሌ በእስልምና አንተና ሰው ጋር ያለው ነገር የሐቅ ጋር ተያዙ አንዳንድ ነገሮችን አላህ ይገባባቸው እዛው ሶልቫር ይባላል ጨርሰው እዛው ይባላል ግን በቃ ምንም እንዳይቀር ነው ኢዛን ካን አላህ ተባረከ ተዓላ እሱንም ብለው ይጠይቁ ታረሱ ሰለላሁ ዐለይሂ ሰላቱ ሰላም በቃ በጣም ኤክስክሉዚቭ የሆነ ነገር እሱንም ያ በቃ ምንም ቅር ሳይለን ሁሉ ነገር አልቆንም መለስ አይነት ይመስላል
لذا نو يزان كن لريت مرو بوعد رغو ترسلم كفجرون بوها لا بتام بوعد رغو رغو مش أرسلاي أسن ما نجوا يا الله بتأملو 100% كيوم ولدت أمه ولك قبله يا منا يا نيف شيطاني مش أرشة تصفي كرة تبت كزمة يا أمة تاجون إسكاي يوم الملك يا مدرسة ميتان أمة تاجون نو على اللي ساجون أمة تاجون أنت من الزهيدة كمزدلفة ستوتا بكا هول نجار هالكل السن مش شالين يا رسول الزابو تلا أنت مش تبالي عرف الله يكرى عرف أنت النا اللهم عند الدعاء اللي طواف استدرج متدرج وميسا زندوا اللهم إن لك علي حقوقا كثيرا فيما بيني وبينك وحقوقا كثيرا فيما بيني وبين خلقك اللهم ما كان لك منه فاغفره لي وما كان لخلقك فتحمله عني لأن أنت قابزو قدال بزو مجم سواني قارا لو نقر لأن الله قارا لو نزي على تقاباتشو وقاماتشو نبر الله ستقول يعني أنسى اللي نو دعا بزو قزم يا حسو أنت أن الله قارا لو نقر على اللم أنت أن سو قارا سو قارا السن دمو هلا في اللي تسر اللي نو واسفنين بكاين واسف فتحملوا من يابك كاني لا يتشكمونا بمت هذا رغو نغر بك انت توتال مثلا انت عند بتام ظلمكم سو بينور الله على فينتك وصل له لذي يزام سو بدل هوال لا انت دمو على فينتون ري بلا تقبلوها انا من هذا رغوال يونه جنات ياسيونا جنات جبتو ليا تلك جنات هذوال اي جنات يا ربي بلو سو يسغغوا اي ما عف لم يبال لم يلوت كون يلوال هيا عندي ثارب وكلير إني ما رجل لا الله على فين تصدوا له فتحملهم مني أنا نبي يقولوا بيقولوا إلنا أنت أصلك كهذا السنة صدقوه براس من قد الله تبارك وتعالى بانتنا بخلق مكاكل يالله كبار ونكز السم يرقف بتكنه يا مزدلفة كان مالته سلازي بزيم بكل بزيم بكل هوريزونتال وفرتيكال شجري لب كمزدلفة ستوضع مالته ولك بله صدقت بله يا هولو شكم تراقفو يا هولو غاني بتقسو نجر قالو كذا بوالا غليل مسكين بوت يا غليل متلو يا هولو دمو توسلوله وانا عندي سو ميال يندا برطات منا ميلال ين ذلك فضل الله متو دمو كاد او متو كرهتاو نو حقو نو شيطان راسو لا يدفابت نو الله لم يسطو سو ما حسد يلبت يا الله سبحانه وتعالى فضل له سمع مزدلفة دمو بزي شلمات توت على توت على تطرتش لك ما نوم توت على تطرتش لك ما توت على إنجدي تطرتش آه تطرتش لك ما توت على تطرتش أستيل نسمت أمر تناجو هذا لا يا شيطان يا ماسسات منفس يتو جربتناو برجت عندنا ولا موش عندما نشوف زاري بزو نجار لا يتأرمان سات على بنادل አለ እንደዚህ አሁን የልብ በሽታዎቻችን በጣም ብዙ ናቸው ቀደም አንተም ስታነሳው ነበር በጣም ማቴሪያሊስት የሆነን መተናል መሰል ነገሮች አሉ ዝምድና ጋር ያለ ነገር አጠቃላይ ቤተሰብም ጋር በዙሪያችን ያሉት ብዙ ጉርጓዶች ውስጥ ተጠሪ ፈልጋሉ እና በጣም አንዳንድ ጊዜ ሰዎች ሰዓታቸውን ፈተው ሲወረውሩት ያለ ጫማቸውን ናው ልቀው ሲወረውሩት ያለ ስጭታቸው አዛ ጋር ያለው ነገር አንዳንድ በደንብ ከመረዳት ነው ይወስዷለው ግን ልክ ባይሆንም ማለት ነውና እስቲ ተጣጣሩን ለቀመን ወጣን ምን እንሰራለን ከነ ህክማው እናንሳው አሁን ዳልኩ ቃል ለብሮ ነው የምትሄደው ነፃ ሆነሃል እንግዲህ አዲስ መስገብ ነው ይመጣበ እስከዛሬው እስከዛሬው ተሰርዟል ግን ሁሌ ኮሚትመንት ይፈልጋል አንዳንድ ወንጀልም ሰራተው በትማቁም ይለበ ሁሌ በዛው ስላልን ማለት ነው ግን የበለጠ ኮሚትመንት እንዲጠነክር ካሁን በኋላ ዲክሌር መታርግበት ነው በቃ አንድ ሴት ነበር ሁሌ በህይወት የማረሳቸው ያንድ ጓድ ያንድ አለቀይ ነበር ሴት እናት ይየው ሲያው ከእናቷ ነቅል አርጋ ስትነግር ነው እና ብዙ ነገሮች አሉ ያናቶች አካባቢ ትብትብ ነብለው ለምደውና አጀሎ መጥቶ ቤቱ ለረግጪ ይላሉ ከዛ በኋላ ወይ ጓደኞቻቸው ወይ ተንኳይ ቤት ሸክሏቸው ወአኒ ቤቱ ለረግጪ ይላሉ ያ ኮሚትመንት ዛ ነው የምትገባው ያ ሸይጣን ጋም በቃ ካሁን በኋላ የኔና አንተ ነገር አብቅቷል ተቆረጠ ኦኬ አንተ ምገርም ነው አብቅቷል በቃ الله سبحانه وتعالى كوي كما قال ما حد ليكم يا بني ادم الا تعبدوا الشيطان انه لكم عدو مبين وان اعبدوني هذا صراط مستقيم دبزون نقولون على الله ان الشيطان لكم عدو فاتخذوه عدوا
بقى يمጨرشات علاتينتي تاوجوال ايهو وغري هالو كان بوالا انانته هالو نغرغا ابقطوال يميل تمبرتمالو بادو مزغبهن راسو متجمرو شيطان لموغر نو هاو بتام كوم يدهنق اه انت كو انتن تتقات فتا منتن طلاتو لي الله اوكي ولدت طلعت على علق يا دنيا بودي ابقطوال ميبال ادلم ازيس كان له درس هيتمنم مندنا ميلوت الحي لا يؤتمن يبال ادل الا صاحب هذا القبر ما ناتش امام احمد اللي موتو سيلو اللي موتو سيلو لا اله الا الله بيقولوا لك لا اله الا الله لا اله الا الله تلكن شي ادرغاتو لا لا نميلوساتو الناس ودنقته لا امام احمد لا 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 اله الا الله لا اله الا الله سواتا قباتشو اللو سو لا إله إلا الله لا إله كذان دزي يالو يالو ترافوا الموتهم كمحتضر ودهم كغيبهم كذان يفراسو ضيكا اتشو ورسو دي تشهد علياتو نبر دي يعني يكون آرا يعني شيطان يمتا مني لي نبر أحمد عملت كني لن يلان أحمد بكاكو بكا عملت كني رسيلي لا لا قنانين لسو ينقرتنو لا استنفاسس كتوت أدرس راسينا التمنو بصوم يبالي لهم بقى يتمنهم النبي صلى الله عليه وسلم يصبح المؤمن رجل مؤمنا ويمسك كافر ويمسك سلام يتمن انت كذاك ان جمرو زاري وانجلي تراقفوال زاري انت بيالو من عم بلا تمامنه لبه النفته كون بالا بمن ما الشنفن بلا متمطابت نجر ادلم كلهم ستاند باي طلات انداله كذا طلاتنتهم اوجه بقى ما نسمم ما طلاتوشنن بلا بزاكم انت منت تتمطى بكورفيا نو متجمرو بكورفيا نو ميدنك نو بتام بتام بتنكاري نو متجمرو طلعت قالب كلهم لك ستغبا لمرطاف ستارجي متارغو نعم اوف كورس انستاشو تريون سلا انديزي متارغو دمو بروت عليكو طبعا ناو انتنن ياسايه نو بكوان لي ستاند باي لي حج بنغراش لاي عباده بدنيان اكالاوي بتنكاري يا اكال انت حج لمير سوني هدايات سطح ببال ببال اندور تريننج اسرو البرد بدم يعني حكاج بيت بتام ترينر ارجي عندي حج هجي كادغا يدان كوبت اغاطامي يالا يعني سوتش يموت بتحج هو يموتوا اتغبي نبر اتغبي نبر سوتش اتغبي يموتوا نبر انا ود عند خيمه هيدن خيمه بر ركنو مغبات انشلم غير انتنون خيمهون عطرون يزال سمون فيت سيرنا بركوي حاجي زله مالم توكي زليي غري مني بيترترم ورج بتالو يم من ملكته ونو قايه جن الحمد لله جن ما ترفي على ما ترفي تكلنو عدلم الله اعلم عند الشيخ يجي زاريكو امير صاحب ترف كسلو دمو وري بلا تنغرني يال جنته عملطوف بلونيال ان شاء الله لا تشالو جنته لا تشالو جنته يودال سبحان الملك النار هي حج فيت እንድታደርክ ያውን ይሄ ሸይጣንም ላይ የምትቆጣው ሁሌም የምትቆጣበት አጋጣሚ ላይፍ ላይ ይኖራል ባዶ ቁጣ ደሙ ተከም ያለው ተከም ይቆርሳ ግን ይغضب غضب الطاهر من بلاد نعم ንጭንጭ ሳይሆን ቁጣ ነው መሆን ያለበት ቁጣ ከንጭንጭ ከፍ ማለት አለበት ተወኝ እንጂ ምናምን ጣህር ይሆነ ደሙ አዎ ንጹህ ይሆነ ኢማም አባ ኢማም ሸፊ ምንም የማይቆጣ ሰው አያል ሁሉ ቢቆጣ ደሞ ጂ ሸይጣን ያለው ሁሉ ነጫነች ግን ሁሉ ጊዜ ይዘንቱ ከያትክ ማህረም الله መስጊድ ሲፈርስ ይغضب ይሆን ነገር ሲغضب ዝም ብለ ታልፋል እዚህ አይነት ነገር እየተፈጠረ ዓለም ላይ ሀገር ላይ ተغضب ለዚህ ደሞ ፊት መሆን አለበት ሀጅ ፊትነስ ነው ሰሃቦች ፊት ነበሩ ረሱል ሰለላሁ ዐለይሂ ወሰለም አንዴ ወጅዲ ሆነ የሚባል ሸህ ፍልስጤም እየተደበደበች ቴሌቪዥን ላይ መተውራል እንደዚህ እንደዚህ ጋዜጠኛው ሲያዩ ምንድነው ሚሊተሪ ለብሶ ነው የመጣው ይሆነ ነገር እንዲኖር ሆዱ ቦርጫም ሆኖ ስለ እንትን ብታወር ስለ ጦርነት ብታወር ትርጉም የለውም ስለዚህ ሐጅ ኢባዳ በደንያ ነው ሁሌ ፊት እንደሆንክ ሁሌ አስፈላጊ ሲሆን ቁጣ እንዲኖር ሁሌ ቁዋ እንዳለ ምታሳይበት እንትን የውስጡ ግን እንዳለ ሆኖ የውስጥ ቁዋ አቋ ነው የውስጥ እንትን ጋሪው የዚክሩ አሁን ይሁሉ ምታልፈው ደሞ ሐጅ ቀደም እንዳልኩ በፊዚካልም ብቻ አይደለም ሽማግሌ ሰው ይወድ ቃል በለ ሞት ዋል በለ የምትቆጥረው ሰው በጣም ተልቢያ ስለሚያበዛ ካንተ ቀድሞ ይላል ካንተ ቀድሞ ሙሉ ሻዒሩን ዝንጥ አርጎ ይሰራዋል ለምን ካን ይዘክር የፊዚካሊ ደሞ ይፈልገ ፊት ሆኖ በማላ ያኒ ቆም ክልፍስፍስ
تودكال بتشال مثلا ولا تنم عوست أنا تلقو واللي باسوا تقوى قوى ذلك خير بارك الله فيك قروم مزدلفة هيدن تأثر لك منال ود جمرات لنهيد كوي كافت رفت لنوستنا طبعا رفت سنوستكن تكيت نجار ما سبع لبن دي تعلو نجاروشنا شو مياس كوتون ميلو نجاروشين ياس سبعن النكوي تمام لسنا مطالع نبراشون كوي سنا اللي تودع شو تعمل كاشو تشاتشين يهاج سمو لين يعلنو هاج كابي سلمي كونو سرعته شيء يتنقعرنو مثلا يتبون لما يتيه مكرنو مرحبا كمزيفة ما أتان مزجوا تشين شيطانن بموجركو جمرن بعد سمان نت متن على الرقفنا بكور فيها بكوت أجمرنا زرب الكمان قدي يعلنو على فكرة بزمان أريد توجروسو أبغى تاچن نبي الله إبراهيم إن إسوا كابي لو تناقروش نانسا إسوا كابي أو حج سبحان الله ب ب بزونا جرستو سنة عريقي هنا عتقي هنا روك نجري وستنا مالت من دنو كلهم نبيات جرستو صراحة إيه دين دين الأنبياء يهولهم ثم بكدم إشارات متوقع ديسون إيه آدم إذا خيف مسجد عرفها سيدنا عدم يتواو قبتنا وكحواقة هيدك مالتنا زي سوزر مجمري أدرس هيدك كذا رسول صلى الله عليه وسلم سيمتو ماني ميبال بوتا لي سيبوتا وندمي يونسنا موسى آخر خيف سبع أنبياء سكدوا بدل مش ذا الخيف يا تلك نقرنا بكا هي يا نبيات مولو دين مولو فخرنا لسلم عرف الزوج مجمرة بعامد الزوجانو بيعوش بنزوجتوش بنزوجتوش بتشان يونس موسى حاجة درج بتنا وسيدنا يونس حاجة درج وتبتنا ومنامن منا سلزي تتساسر عليك يندن دون النبيات وش قرط تساسر عليه كلكم تتساسروا لما كان بيجو إبراهيم قالوا حج والمستيدنا إبراهيم ناتشو حج سيدنا إبراهيم ببزوت تضحية الله تضحية هو اللي من دي فرع درجل النزقة شيطان اللي جات شونه إسماعيلن عندي أرجو الله حزوات شو السودة فتحت ما شو ولما تش بزور إذا نعمت علو تنشي بسترجني أجيني اللي جات شو اللي جات شو سلونة اللي جا اللي بات شو ولا زازم بلال عون كذي ميتعرف معنو بتأم كبرنا ما تشم تلك سو فتنا وكبرنا من يانشلم إلى لوناتي أنشلم ما تفتنا لنا لم ينتني زنبل ألك ألك سبحان الله يا سهر دال يا سهر دال لني مجباني بقى قلبهن قلبهن يبتشانو الله غيرك وغيرك إن الله يغار من الحديث الله عجيب كأناتنيانو كأناتنيانو حرا إذا انتهكت حرماته يغير وانجلس السر الله كأنه يا ليلو بني آدم سدبني لنا الله لجعله علني لنا أن أصل لفسد سد الله يفلقهم الله مدر لا من ما يسفنهم سمايم مريتهم ما يسفنهم يمو من قلب يسفنهم أنا هي قلب محل نظر الله يبالن الله ما يوم يفلقه بوتانه لذين مش يخدش اللي نقرأ له القلب الذي فيها غير الله قلب نجس لاله أخرجوا من قلوبكم ما سوى الله لاله هلي متعوتي إنه كالله وش ترقرق قارية كقلبك كوتاه هذا قلب المطمئن إيه قلب تلك در سؤال دنيا لا يمسكيت السنو يعني من سقات لهم الأمن يتبالون حياة متنورو ياسيونه إيه سيدنا بسترجنا قنيه ولد يا قوقل يبكر ليج بتأم يبكر ليج بسترجنا كمان توها يمت دزا منامني قنيه تلجنو أنا تني سف سف ولد تلوت هيدا ومنامن كهروم على سد فوت على سد قوتهم على سد قوتهم يعني الله سبحانه وتعالى ردوا على شو ردوا على شو يا لباتشو على لون سميت إني أهون زي النحر سنادر يوم النحر من نردو سميت أجنن لما تفو يمي جففن بزو تنال نفس
አማራ ምትባረልች እና አማራት የነኛ ነገሮች ነው ከሳቸው ወስደንኛ ምናርደው እሳቸው በሌቭል ነው የሚያርደው እሳቸው ለአላህ ስንሽ ያደረጉትን እንት ነው እኛ ጋር ደሙ ለዚና ሚገፋናል ለውሸት ሚገፋናል ለሪባ ሚገፋናል ለማላዕል ሚገፋናል ለحب الدنيا ሚገፋናል ብዙ የሚታረዱ ነገሮች አሉ እነኛን እናርዳለን እሳቸውም ያንን ነው ያረዱት እና ያንን ሊያርዱ ሲሉ ሸይጣን ተፈታተናቸው ያንኔና አሁን ማንተ ለታርድ ስትል ስሜትህን በቀላሉ አታርድ ትልቅ ትንቅንቅ ነው ሸይጣን ጋር ትልቅ ትንቅንቅ ነው የምትገጥመው አንድን ማዕሲያ ልተው አልተው ጦርነት እኮ ለዚህ እኮ ነው ይሄ ራሱ ያላህ ተውፊቅ ይፈልጋል አንድ ሰው አንድ ወንጀል ለመስራት ፈስሎ ወስኑ ዲሳይድ አድርጎ እስኪ እና እንደይ በህይወት ብታዩ በቃ ወስነሃል አመቻችተሃል ተርቲብ አድርገሃል አላህ ተዚላህ አሁን ሁሉ ነገር ተመቻችቷል ለዛ ማዕሲያ የሚያስፈልጉ ግብአቶች በሙሉ ተማልቷል ነገሮች ሬዲ ናቸው ምጭት ብለዋል ያን ያንን ለመተው አልተው ብለህ ግብ ግብ ትገጥማለህ ያን ያላህ ተውፊቅ ይፈልጋል ባንተም ቁዋቱ ማግኘት ከዛ በኋላ ያንን ከተውከው ያለው ለዛ ያለው ጣዕም ያን አላሁ አክበር ተላለ ለሲድና ኢብራሂም በቃ ተህሊል ትጀምራለህ ተክቢር ትጀምራለህ ነስር አገኘህ ወሲድና አስማ ኢብራሂም እንተሰራ ሸይጣን ጋር ተናቆ ሸይጣንን በድንጋይ መጥቶ ስሜቱን አረደው እኛም በሃታችን ከዚህ መውሰድ ያለብን ሁሌም አንድ ማዕሲያ ልንተው ስንል ሸይጣን ጋር ከባድ ጦርነት ነው ከዛ ግን ያላህ ተውፊቅ ሆኖ بعدما عظمت وتركته وهناك እንደው ለዛው ቆይ ቆይም ነው የሚባለው ልክ ሰይድና اسماعيل ደስራላቸውን በጉ ሲመጣ ደስታውን ያን ይታጠጥመዋል በዛች ሞመንት ልብ ሙሉ ትስል ታየዋል ከዛ ዒባዳዎች ሲገሩለት ያያል كل المؤمن يغض من ابصارهم بلو ከዛ ይነን ስትሰብር الله نور السماوات ولا يا اي كتنال مثل نوره كمشك فيها مصباح المصباح في الزجاج الزجاج كان كوكب دردل نقب شذا زيتونة يا هلو نفحات متاغنيو ايين بمتو سلازي دنيا لاي سنون هلي سير علينا هلي في المال علينا هلي تقل لينا مرحبا انجدي كجمرات بوهالا يالو سرعات من دنو كجمرات بوهالا ويو اردنو اردو من دالكو هون من دالو متاردو سميتنو متاردو لباتش اللي يالي فسادنو بزو متارد نگر على لباتشن بتالي بزيزي يتاج اكبت بطام بزو نگر على በጣም ከመጣም በላይ የሆኑ ነገሮች ሞልተዋቸዋል ያንን ማረራችን እርግጠኛ መሆን አለብን ሂስድ መታረድ ያለበት ነው ቡግድ መታረድ ያለበት ነው ጥላቻ መታረድ ያለበት ነገር ነው ከዛ ብዙ ለመጥፎ እንት የሚለ ነገር አለ እነኛ ነገሮች በሙሉ አርደን ነው የምንወጣው አላህ ተባረከ ተዓላ ይሄንን እርድ በጣም የሚያከብር ወርድ ነው ከመሬት ከመፍሰሱ በፊት ደሙን የሚቀበለው አላህ ተባረከ ተዓላ ምን አለን ብሎ ጠየቃቸው አንድ ሰሃባ በእያንዳንዱ ጸጉሩ ምን እንዳላችሁ አሉ ሐሰናት አላችሁ አሉ ጋም ምን አለ ፈዋይት እና ስታርድ ዝም ብለህ ህርድ አይደለም እነኚ ነገሮች በሙሉ ያስተዋልክ ስሜት ማርድህን ይሄ በእንደዛን ቀን እንደ ደም ማፍሰስ አላህ የሚወደው ነገር የለም የሚወደው ማለት እኮ ከባድ ነው አላህ የሚወደው انت الله ان يودو النجر مدرك هم بزي 10 قنوات اعظم واحد ولت نجر بزي 10 قن متسارو نجر الله زين تلك الله زين عند الله يملو ما بتام ليله تلك نجر كذا اعظم تلك نجر واحد ليله بتام تلك نجر اني نجروش استحضام استحضار اياسبناچو هم بزي حجاجوچن بزي ميونوت وي مزيم انتنو بقى يمجرس يمجلاجل አረድክ እዛ ቀን ተላጨህ የምትሰራቹን ስራዎች ሜካኒካል ነገር ይሆን ነው እንደዛ ከዛ መውጣት አለበት ወደ 13 መጣ በቃ አላህ ሲቀበልህ ማየት አለበት ደሙን ሲቀበል አላህ ሲደሰትብህ ማየት አለበት ሴንስ ማረጋ አለበት ሴንስ ማረጋ አለበት በልብህ ታይዋል ፊልተር አረጋዋል አንዳንድ ነገሮች እኮ እንጂ ያረፋ አለበት እንዴ ሲራገፉ ማየት አለበት ወንጀሎች ሲብርብር ብሎ ከላይ ላይ ረሱል ሰለም ቃላቶቹን አንድ ተተሳቀጥ ይሉታል አንድ ተተናፈል ይሉታል ሲበን ሲራገፍ ምናምን የሚል ቃላቶች የመጡት እኮ እንድታያቸው ነው
ፊል እንድታረጋቸው ነው እንጂ ዝም ብሎ ሜካኒካል ሆኖ ማለፍ የለባቸውም። ስለዚህ እዛን ቀን እዚም ስናርድ የበጉን ቆዳዎች እንታያል እጅ ታደርጓል ቆዳው በሱፉም አላቸው በሱፉም ከሳህቦቹ እንደዚህ ብትናርገው ነው የጠየቁት። እንት ጥያቄ ገብቷል አንዳንድ ሱፋማ ከሆነስ በጉ ምናምን አላቸው ገባ እና ኢንጆይ ሊያረጉት ነው እነሱ እዚሁ ሏጭራልኛ አላህ ራሴ ለምበለው ስጋ አንተ ይውሉት ሰጠኛለ ከም ከሪማ አንተ ሱብሃንአላህ ከም ረሂማ አንተ ከም ሰበብ ፈልጎ አረ ለምሰጠ አላህ እነኝም በመሉች ያስ ያጣጣምን ስናረጋቸው እዛም ያለውት እዚህም ያለ ነው በደም በጣም ደስ ይላል። ከዛ መላጨት ይመጣል ያው እንግዲህ ስራዎቹ ያልቁ ያልቁ መጣ ስራኛው ቀን መጣል ምንድነው ምናነሳው በተለይ ምናደርጋቸው ዚክሮች ምንድናቸው በየቀኑስ የምንንድለው አለ ወይ በዋናው ዘጠነኛው ቀንስ የምንለው ዚክር አለ የተለየ ሀጅ ያው ብዙ ጊዜ ተውሂድ ቢገለጽበት ነው የተውሂድ ትልቁ ደግሞ ላ ኢላሀ ኢላላህ ነው ክሊመት እና ላ ኢላሀ ኢላላህ ወላ ሸሪከ ለሁ ወለሁ ኩሉ ሐምዱ ወላ ኩሉ ሸክር አረፋ ላይም በጣም የሚባል ዚክር ነው በቃ ሰማይ መንቀጥቀጥ አለበት በዚክር ሀጅ ስትጀምር ከልብ ከልብ ያው ጀምሮ የሚቃጥቀን ለበይክ اللهم ለበይክ ምትለው ሌላ ነገር አላወራም ማለት ነው አቃ አንተም ብቻ ነው ማተልቀው ማለት ነው እንደው እኮ እንደ እስልምና አላህን በጣም ያተልቀው ነገር ማን አለ ያንዳንድ የረሱል ሰለላሁ ዐለይሂ ወሰለም ነብይነታቸው ይሄ በቂ ነው በጣም ስለ አላህ አወሩ እና አሁን ያልከው ዚክር ያን ስትገባ እስከቤት بسم الله تعالى الله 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 امام غزالي ينزل عليه ይሄ በቂው ነበር ይላሉ አላህን እንደስ እንደሳቸውም ያነሳው ይለም ለነብይ ነታቸውም የሚበቂ ነው አይጋና ስትጀምሩ ጀምሩ በተልቢያ ነው መጀመርከው እኔ ሌላ ወሬ የለኝም ማላያ ነው የለኝም አብይት ብያለሁ ገብቻለሁ ማለት ነው ከዛ በየጊዜው ደሞ በየሙናሰባው ዚክሮች አሉ ሳይ ላይ ካባን መጀመሪያ እንድታዩ እንትን ስታዩ ምትለው ዚክር አለ اللهم ان بيتك عظيم الله وجهك اللهم زيد هذا البيت تشريفا وتكريما وتعظيما ومهابه وزيد من شرفه ممن حجه واعتمره تشريفا وتكريما وتعظيما هيباو تلقنته يا ولد الله عدله سلازي يهن بيت تشمرلت نو لذي نو كله يتشمر يمتال يكعبه وتولي وغنات بيا عنده سو لك ندايو مذكرو يهن اللهم زيد هذا البيت تشريفا وتكريما وتعظيما ومهابه شتاو من كله يتشمر يمتال اللهم ان بيتك عظيم ووجهك كريم ايه بيت تلك نو فيته بتام وجسد وانا اني رمو راسي دمو زك تارغال عبيد نين باريا نين ذليل نين عند عند ذكروش دمو جيتو من مكان بعيد كرقات بوتا انا متوت بذنوب كثيره بات امون جولو تشي متشين متشي انت دمو مارين بيي بوتاو متادرغاچو مناسب ذكروش قالو تلكو كن افضل ما قلته انا والنبي اللهم تالقبت ايه زانق انت كبيره ومنو زيس دي سراسو اونኛ ሀገር ነው እንጂ አይደለም በየሰላቱ እኮ አለ ያው በጣም እንቀነቀለበት الله በመላቅ ማለት ነው እና حج حج ሁሉንም ዒባዳ ይዟል لا اله الا الله ይዟል ይመጀመረው አርካን الاسلام በሙሉ حج ውስጥ አገኘዋል አይደል لا اله الا الله ዘነው በእነኛ 10 ቀናቶች አሁን በማንኛውም ጊዜ ማታገኘው ነገር እዚህ ታገኛለ ሁሉ አርካን الاسلام አድ ላይ ተሰብስቦ ያለው እዚህ ላይ ነው ሌላ ዒባዳ ላይ የለም ጾማው ነው እዚህ ስለይሳሉ ሰደቃው አለ ዘካው አለ ከሊማት ላ ኢላሀ ኢላላህ አለ ሐጅ አለ ሁሉ ነገር ተሰብስቦ ያለበት ነውና ከሸሃዳ ጀምሮ አላህን በጣም መታልቅበት እንትን ነው ከዛ ተክቢራ በጣም እንድትል እንትን የሚባልበት ጊዜ ነው ካረድክበት ጊዜ ጀምሮ አንዳንዶቹ ከስምንተኛው ቀን አንዳንዶቹ ከዚህ ቀን ሐጃጆቹ ግን ልክ ከዛ ከአራፋስ ጀምር ተክቢራ ነው እና ደስ ይላል ሚና ላይ ውስጥ ይቀራል ስትመለስ በቃ በየማይኩ በየመንገዱ አላህ አላህ ሲባል አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሀ ኢላላህ ወይ ተክቢራ ይዛን ከን ይዱ ከን በጣም ሰማዩ እስኪነቀነቅ መሬቱ እስኪነቀነቅ የሚደምቅበት የሚገርም ነው የተለያዩ ቋንቋ ተናጋሪዎች ናቸው እንግዲህ ዛንድ ቦታ ላይ ተሰብስበውት ግን በዚህ ጉዳይ ላይ አንድ አይነት ከሊማ ነው የሚጠቀሙት ቅድም ስታንሳ እንደነበረው ኢህራም የሚከብድ ልብስ አይደለም ብለሃልና ዞር ብለህ ስታይም ተማሳይ ነው ካንተ የተለየ ቀለም እንኳን አታይም አይደል ሁሉም ሰው ተማሳይ ነው ስለዚህ እኩል ነህ እኩልነትህንም እግረ መንገድ ታጣጥመዋለህ እንደው በቃ የሰዎች ካልቸር አኗኗር ስርዓት ብዙ ነገራችን ቢለያይም
እንግዲህ የመጀመሪያዎቹ ወላጆቻችን አደምና ሐዋ የተገናኙበት ቦታ ላይ ግን ልጆቻቸው ስንገናኝ አንድ አይነት ነን እኔ በጣም እሱ ነገር ይደንቀኛል ካልቸራው ካልቸራውን ብዙ ጊዜ በካልቸር ነፍስ ይመለል ገብቷል አሁን ያገር አንዳንድ ቦታ ስትሄድ ሁሉም ያገሩ ልብስ ይመጡ ይመጣል የኔ ከሱ ይበልጣል አይበልጥም እናም እንደዚህ እኮ ነገር ትላለ ካልቸር ጥሩ ነው ሊሆን ይችላል ግን እዛ ቦታ ላይ ግን በጣም የተመታው ይሄ ነው እያንዳንዱ ሀገር የራሱ ካልቸር እኮ አለው ያ ሁሉ ካልቸር ይወድቃል ከዛ በሳጣ ሲልምና ትልቁ ያስተማረ ነገር በሳጣ ቅልል ያለ ነገር ሲምፕሊሲቲ በህይወትህም መልመድ ያለብህ መሸኾች አሁንር የሚሉት ኢሹ ሀያትን በሳጣ ለምን ከበድ ያለ ህይወት ከኖርክ ከዛ መውረድ ይከብዳል ወሁናክ ተርተክብ ሁሉ المعاصي መስራት ይችላል አሁን በባለስልጣን እኮ ኮብራ ወርደው ባጃጅ ተመጠበቅ ታክሲ መጠበቅ በግር መሄድ ስለሚከብዳቸው እዛ ከመወርድልና ይሄን ተረፍ ስለጀመረው ጽምልቅ ብሎ ሁሉንም ነገር ቂያሙን ረግጦ ስለዚህ መጀመሪያውን አንተ ሲምፕል ሁን በሰቀለል በልቀለ ነገር ቆውበት አለ አንድ ነገር በጣም ቆንጆነቱን ስለገይ ቀላል ያምራል ተላለ እንደዛ ተላለ እኮ አይደል والله هات ببساطه በጣም ውበት አለ ايه በጣም በሲጥ ነገር ነው እንዴት ያምራል ሰዓታችን እየገፋ ነው ለንመለስ ነው سنመለስ በምን አይነት መንገድ እንምጣ እንግዲህ ከወጣንበት ወደ ሀገር ቤት መመለስ አለ ምን ይዘን እንምጣ በምን አይነት ስሜት እንምጣ ወንጀላችንን አራክፈን መተናል እንግዲህ ዘን ኢንሻአላህ ኢንሻአላህ ايه ረሱል ሰለላሁ ዐለይሂ ወሰለም ትልቅ ያስቀመጡት ነገር አለ ሐጅ ላይ ብዙ ግን የተዘነጋ فليبلغ الشاهد الغائب بلغه اني ولو آية حج تلك مؤتمر نو كذا اخراج الجماعه نو وطو نو بك ماننيوم سبسب تسبسبو قال تشكاكلك وطا وطا قال تواول كبد رسول صلى الله عليه وسلم يالو بقى وطو كو صحابوچو تلك امانه نو زنبلو انجو يادرك وانجلين اراكفه منامت متو اردم ايچ امت ولي ريسبونسبل امت نچ لا راسه منور بفتصم يزيدين يزيد لم يتمعر وجهه قالوا عند سو عند كمان اطفات قالوا سنجبر عند بتقام عبيد قال سيلو فبراسه جمرالو لمن لم يتمعر سلا سوال تجنك ان مجمر ام حج تنسس الرسول صلى الله عليه وسلم بدعوان يتنسسوا اذا كونوا كن انت نغر بيع يدربوت كان سعد معاذ كي مدينه سوت سيمطوا بدبق يتجنانو አሳይመንት እየተስተጣጡ ከዛን ያቆጠቆጠው ከዛ እንደዛ ከስከዝናው በከርጋ ተወርደው የወጡበት ነገር 124000 ሰው አጭቦቸው ሲመጡ ለነዛ ሰዎች የሰጡት አሳይመንት አድርሱ ይሄን ዲን አድርሱ ለምሳሌ አንተ ሁሌ ቀደም እንዳላው ነው ማጥቃት ላይ ቆንቆ ተጠቀም አሁን ለምን ነው ሰለማን ተራራል እንዴ ጣርተውን ጣርተውን ስንት ሰው አከፈሩብን ስንት በየቀጠሩ ስንት ሰው እየከፈረን ካልጠራ ትጠራለህ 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 እና በማጥቃት መከላከላል አሁን ይሁሉ ወንጀልህ ንጻ ሆነ መናምን መጥቼ አምስት አውቃት መሰና መስጊድ እጄ ከዛ በኋላ ጾሜን ጾሜ ለሌሊት ሰግጄ መናምን እኖራለሁ በዚህ ስፕሪት ከመጣህ ትመታለህ በምን ስፕሪት ነው መምጣት ያለብህ ሐጅ ሰላም የሐጅ ምርጡ ምንድነው አርሶ ሰላም حج المبرور ليس له جزاء الا الجنه فما ابراره يا رسول الله الوجه من دنو يا حج مرتو ابراره سيبالو افشاء السلام اطعام الطعام ولين الكلام لما راس سلام تقربل كذا كلام ترقال كلام كسطول بيكفتل كذا دعوه ترقال خلاص انيا مشايخوش تقال ይሄ ኢትዮጵያ ሀበሻ ላይ ዲን ያደረሱት እኛ ነጃሽ ሄደን አንድ ሲነግሩን ሁሉም ያ ሀበሻ መሻዮች ሐጅ ያደርጉና እዛው በባፋራ በእንትናንም በመርከበራንም ይከደው በመጽዋ እዛው ነጃሽ ይገናኛሉ ሁሉ ኤቭሪ ኢየር ይገናኙና ሙሉ የአመት አሳይመንት ይወስዳሉ እኔ ያደረሳል ያቀሩ ያከባቢውን ሰው ሰላት ሊያስተምሩ በቃ ከዛ በኋላ እና ሄደ ስላሴ ምን ከተማ ላይ ሩሩ ይላሉ እንጂ እኮ ሙሉ ሀገሩ የሚገዘው መሸኾቹ ናቸው እኮ
እኔ እና እና ኃይለ ስላሴ ግብር ሰብሰቦች እኮ አጃ አለብን ብሎ መሻይኮች ብትኮ ጀባይላሉ። እና ሙሉ አገሩ የነበረው መሻይኮች ተጠብቀው የመጣው የመጡት በዳዋ ስፕሪት ነው እነሱ። ልክ ሙሐረም ዘይ ገናኛሉ አጃቸውን ጨርሰው እንትን ማለት ነው ፕላን ማለት እኮ ነው። አመታዊ ቅዳቸው ከዛ ደግሞ የሚገርመኝ በሚቀጥለው አመት ሲመጡ እሱን ኢቫሉዌት አድርገው ነው የሚጀምሩት። እንዴት ሰርተናል ወይስ አልሰራንም? አዎ ሰርተናል። ምን ይክል ገጥሞናል? ከዛ ለዚህ ምን እናደርግለት? እና ከዳዋ ሲ ከሐጅ ሲመለሰው በዳዋ ስፕሪት ነው መጣለበት። ጀዛከላሁ ኡስታዝ በጣም አዎ ወደው አንውጣ። ውብ ነገር ነው ተቀባብላችሁ የሰጣችሁን። ወደው አንውጣ ዱዓ እናንተ አንይ ዛሬ ዋላ ሀጃኒ እናቴ ታሟል ዱዓ አርጉላችሁ። አላህ ያርጋችሁ። አላህ ያርጋችሁ። ከዚህ ወላ ሀጃ ይልኝ ከሀጅ መስከረኝ ሱ መርሐባ። እንግዲህ ሰው ሁሉ ያርጋላችሁ ኢንሻአላህ። ባማራ እንደበተህ እንደጀመርኩ ዱዓ ሀጃኒ መሐመድ አይቶባል አላህ እኔ ቀልብ ደረቀ ሰው እንኳን ከዚህችን ከፋይ ነው የሚነገረው። አላህ ያርጋችሁ። ቢስሚላሂልሐምዱሊላህ ወሰላቱ ወሰላሙ አላ ረሱልላህ ሽፋ አሰሪ ኢንሻአላህ። አላህ ያድርጋችሁ። አላህ ቀና ያድርጋችሁ። የታመመ ሁሉ የሚሽርበት ምሽት የሚሽርበት ሌሊት አላህ ያድርገው። አሜን። ከተለያየ ዓለም አቅጣጫ በባህር በየብስ በአየር የአላህን ተዛዝ ለመፈጸም የተሰበሰቡ አማኞች አሉ። አላህ በሰላም ሀጃቸውን ፈጽመው እንዲመለሱ ያድርጋቸው። የታመመ ሁሉ ይሻር። በየቤቱ የታመመ ሁሉ የሚሽርበት ሌሊት አላህ ያድርገው። እኛንም ያበርታን። الحمد لله رب العالمين اللهم صل على سيدنا محمد يا انت دمك سبحانك اللهم وبحمدك ونشهد ان لا اله الا انت نستغفرك ونتوب اليك اللهم صل على سيدنا محمد في اول الدعاء كبراتنا كبران تملكاشوچاچين ሁሌም እንደምንለው ቀሪ ለሊታችሁ በሰላዋት በስቲግፋርዳ በዱዓ የደመቀ የተዋበ እንዲሆን ተመኘን። ቀጣዮቹን 5 ቀናት በጥንቃቄ ኢንሻአላህ ያንዳንዱን ምንም ሰከንዷም ደቂቃውም ሳታመልጠን ምን ተቀበለ አላህ አድርገን። ማክሰኞ እንግዲህ አረፋ ሁላችንም እንጾማለን አይደል? ኢንሻአላህ ሁለት አመት ወንጀል ያስምራል ተብሏል። እንግዲህ አላህ ያድርሰን። ጀዛኩምላሁ ኸይር። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱሁ።